ሰላም እንደምናችሁ። አሁን ደግሞ ማቀርብላችሁ ስለ ቱልባር ነው። ቱልባር ምን ይመስላል እና እንዴት እንደምንጠቀምበታለን፣ ለምን ይጠቅማል የሚሉትን ለማየት እንሞክራለን ወይም አሳያችኋለሁ። ስለዚህ ቱልባርን ለማግኘት ያው ኮንቴነር ውስጥ ገብተን በቀላሉ ቱልባርን ማግኘት እንችላለን። ዜን ድራግ ኤንድ ድሮፕ አድርገን እናስገባለን። ከማስገባታችን በፊት ግን ቱልባር ለምን አገልግሎት ይጠቅማል የሚለውን ለመንገድ ልሞክር። ቱልባር በብዛት ቶፕ ላይ የምናገኛቸው እንትሮች ናቸው፣ ቱሎች ናቸው ወይም ቪዎች ናቸው ወይም ዩአይ ናቸው ማለት እንችላለን። ቶፕ ላይ የምናገኛቸው ማለት ከአፕሊኬሽናችን የመጀመሪያው ለምሳሌ ታይትሉን ይይዛሉ፣ ኦር ባክ በተን ካላቸው ወደ ኋላ እንድንመለስ ኦር ወደፊት እንድንሄድ ኦር ሜኖዎቹን ናቪጌት ለማድረግ የሚጠቅሙን ቱልባር ይባላሉ ማለት ነው። ወይም ከጎን ሜኑ የሚባሉ አሉ። ለምሳሌ ሴቲንግ ውስጥ ለመግባት የምንጠቀምባቸው ፌቨራይት የሚባሉ ነገሮችን ለመጠቀም ስንፈልግ በቀላሉ መጠቀም የሚያስችለን ነው ማለት ነው ቱልባር። ስለዚህ ቱልባራችን ሁልጊዜ ሊሆን የሚገባው ወይም መሆንም አለበት ብዬ ማስበው ከላይ ነው። በብዛት ሜን አክቲቪቲ ላይ ሳይሆን ሁለተኛ ሰከንድ አክቲቪቲ ላይ እናገኛቸዋለን። ከዛ በቀጥታ ወደ ሜን አክቲቪቲው ባክ ለማድረግ የምንጠቀምባቸው ቱልባር ይባላሉ። እንደነገርኳቸው ሜን አክቲቪቲም ላይ መጠቀም እንችላለን። ለምሳሌ ሜኖቹን ናቪጌት ለማድረግ መጠቀም ያስችለናል ማለት ነው። ስለዚህ ስፕሊት እናድርገውና ይሄ መሆን ያለበት ከላይ ነው እንዳልኳችሁ። ስለዚህ ከላይ እናደርገዋለን። ስለዚህ እንደ ታይትላችንንም እዛ መጠቀም እንችላለን። የተለያዩ ነገሮችን እዛ አፕላይ ማድረግ ያስችለናል ማለት ነው። ሶ ባክግራውንድ ወይም ወደ ኋላ እንዲመለስ ወር አፕሊኬሽኑ ፊኒሽድ እንዲያረግ ከፈለኩኝ በቀላሉ ሴት ማድረግ ያስችለናል ማለት ነው። ስለዚህ ለምሳሌ አይ ቲንክ አይከን መሰለኝ ያው አፕሊኬሽን ናቪጌሽን አይከን የሚባል አለው። ስለዚህ ይሄኛውን በቀላሉ የአንድሮይድ ባክ በተን ሪቨርስ ልፈልገውና እንደምታዩት እዚህ ጋር ዙም ትንሽ ላርገው። እንደምታዩት ባክ በተን ሰርች ልታለው ጀስት አንድሮይድ ውስጥ ያለ የራሱን የቻለ ሪቨርስ በተን አለች፣ እሷን አዳርጊያታለሁ ማለት ነው። ስለዚህ ቱልባራችን ከላይ የሚገኘው ነው። ከማንም ወይም ከምንሰራው አክቲቪቲ በላይ የምናገኛቸው ናቸው። በውስጣቸው ታይትል፣ ሜኖቹ፣ ናቪጌሽን የመሳሰሉትን ነገሮች እንድንሰራ ያግዘናል ማለት ነው። ስለዚህ በውስጡ ተጨማሪ የሆኑ በተኖቹን ኦር ኢሜጆቹን ከፈለግን ማስገባት እንችላለን። ለምሳሌ በፊት እንደዚህ ነበር እንደምታዩት። ስለዚህ ሌሎች ተጨማሪ ነገር ስፈልግ አጠፋውና ዘጓለሁ። በዛ ጊዜ በውስጡ የተለያዩ ነገሮች እንድጨምር ያግዘኛል። ከነዛ ውስጥ አንዱ ለምሳሌ ስዊችን መጨመር እችላለሁ። ስለዚህ እንደምታዩት ስዊች ተጨምሯል። ምናልባት አንዳንድ ጊዜ የሚያስቸግረን ምንድነው በምንፈልግበት ፖዚሽን ላይ ላናስቀምጠው እንችላለን። እሱ ትንሽ ቻሌንጂንግ ሊሆን ይችላል። ወይም ሜኖዎቹን ብትጠቀሙ ግን በግራ በኩል ስለሚያደርገው ብዙም አትቸገሩም ማለት ነው። እዚህ ጋር የሚያሳየው እዛው ላይ ያለውን ነው። ማች ፓረንት ከሆነ ግን አይ ቲንክ አያችሁት በዛ በኩል ያደርጓል። ሶ በዚህ መልኩ ሴት ማድረግ ያስችላችኋል። ግን ትንሽ ሊያጋጫችሁ ይችላል። ግን ሜኖዎችን መጠቀም ትችላላችሁ ማለት ነው። ሶ እንደምታዩት ቱልባር የሚባል አይዲ ኦልሬዲ ተሰጥቶታል። ስለዚህ ሌሎቹንም ዲክለር እንደምናደርገው ቱል ባራችንን ዲክለር እናደርገው ማለት ነው። አይ ቲንክ አጥፍቼዋለሁ መሰለኝ። ቱልባር ኢዝ ኢኳልስ ቱ ፋይንድ ቪው ባይ አይዲ ዶት አር ዶት ቱልባር። ሶ በዚህ መልኩ ዲክለር ካረግ ነው በኋላ ቱልባር ብለን ሴት ማድረግ እንችላለን ማለት ነው። ሶ አይ ቲንክ ናቪጌሽን ኦን ሴት ኦን ናቪጌሽን ኦን ክሊክ ሊስነር የሚል አለ። ስለዚህ ይህ ማለት ልክ ቅድም ያስገባናት በተን ወይም ባክ በተን ስትነካ ወደ ነበረበት እንዲመለስ ሊሆን ይችላል፣ የሆነ ነገር እንዲከፍትልን ሊሆን ይችላል። የተለያዩ ነገሮች ማድረግ ትችላላችሁ። ሶ ሴት ኦን ናቪጌሽን ኦን ክሊክ ሊስነር እንጠቀማለን። ዴን ኦን ቲንክ ካፒታል ማድረግ አለብኝ።
ሶ በዚህ መልኩ አድ ማድረግ እችላለሁ ማለት ነው። አይ ቲንክ ቱልባርን በሌላ ወይን ያያት ኦር ሁለት አይነት ነው እዚህ ጋር እንደምታዩት። አንደኛው ለቱልባር ለድሮዎቹ የሚያገለግል አለ። ሁለተኛው ደግሞ አዲሱ የመጡት አንድሮይድ ኤክስ የሚባለው ኮምፓቲብል ዊዝ የሚለው አለ። ስለዚህ ይሄኛውን እንጠቀማለን ማለት ነው። ሶ አሁን ያደረገልን በዚህኛው ነው ማለት ነው። ሶ የታችኛውም አክቲቬት ሆኗል ማለት ነው። ሪሊ ተሳስቼ ፔስት ነክቼ መሰለኝ። ሶ በቀላሉ እዚህ ጋር ምን እንዲያደርግልኝ ፊኒሽድ እንዲያደርግ አረጋለሁ ማለት ነው። ስለዚህ ቱልባር በዚህ መልኩ ሴት አድርጌያለሁ። አይ ቲንክ እዚህ ጋር ማይሆኑ ወይም የጠፉ ኮዶች ስላሉ እሱም ፊክስ ማድረግ አለብኝ። ሶ አሁን እንዴት እንደሚሆን እናየዋለን ማለት ነው። ስለዚህ እንደምታዩት እኛ የምንፈልገው ይሄ ነው። ስለዚህ ቱልባራችን ላይ የምንፈልገውን ነገር ሴት አድርገናል። ግን ከላይ የራሱን የቻለ ባር አለው። ስለዚህ ይህንን ባር ማጥፋት አለብን። ስለዚህ እሱን እንዴት ነው የምናጠፋው? ኖርማል ፕሮጀክታችሁ ውስጥ ምን የሚል አለ? ሌአውት አለ። ከሱ በታች ቫሊዎች አሉ። ከነዛ ቫሊዎች ውስጥ አንዱ ስታይል አለ። ስለዚህ ስታይላችን የቲማችን ምን አይነት ቲም ይጠቀማል፣ ምን አይነት ሌአውት አለው የሚለውን ምንሰራበት ነው። ስለዚህ ዳርክ አክሽን ባር አለው። ስለዚህ ባይ ዲፎልት ክሬት የሚያደርግልን ዳርክ አክሽን ባር የሚል አለ። ስለዚህ የተለያዩ ቲሞች አሉ። እዚህ ጋር እንደምታዩት ብዙ አይነት ቲሞች አሉ። አሁን እዚህ ጋር የሚያሳያችሁ በአፕ ኮምፕሊት ላይት ውስጥ ነው የምታገኟቸው። ብዙ አይነት የአፕ ቲሞች አሉ። ከነዛ ቲሞች ውስጥ አንደኛው ይሄ ነው። ሶ እኛ የምንፈልገው ነው አክሽን ባር ነው። ስለዚህ አክሽን ባር እንዲኖረው አንፈልግም። ሶ እዚህ ጋር ከላይ የምታገኙት ነገር አሁን ሪሙቭ ሆኖ እናገኘዋለን ማለት ነው። ስለዚህ እንደምንፈልገው መጥቶልናል ማለት ነው። ስለዚህ ስዊች በተናችንም እዚህ ጋር ሴት አድርገናል። እዚህ ጋር ባክ በተናችንን ስነካ በቀላሉ አፕሊኬሽኑ ፊኒሽድ ያደርጋል ማለት ነው፣ ወይም ዲስትሮይ ይሆናል ማለት ነው። ሶ ለአፕሊኬሽኑ ምን አላስገባንለትም? ታይትል አላስገባንለትም። ታይትል ለማስገባት በቀላሉ ቱልባር ዶት ሴት ታይትል እላለሁ። በዚህ ጊዜ ምን ማስገባት እችላለሁ? ምን ላስገባ? ሀይ የሚል ታይትል አስገባው። እንደምታዩት እዚህ ጋር ተሸፍኖ ነው ያለው። ስለዚህ ይሄኛው አይሰራልንም ማለት ነው። ስለዚህ ይሄኛው ኢንታይርድ ስፔሱን የያዘው። ስለዚህ ዋርፕ ኮንቴንት መሆን አለበት። ማች ፓረንት ከሆነ ሁሉንም ቦታ ስለሚቆጣጠር ያኛውን ቦታ ኦልሬዲ ይሸፍንብናል ማለት ነው። ስለዚህ አሁን እስቲ እንደሚሰራና እንደማይሰራ እንየው። እንደምታዩት ሀይ ኢትዮጵያ የሚለው መጥቷል። ግን እቺኛው ኤግዛክት ትክክለኛ ቦታ ላይ አልተቀመጠችም። እቺኛው ትክክለኛ ቦታ ላይ እንድትመጣ ሜኑ ባርን መጠቀም እንችላለን። የተለያዩ ነገሮችን መጠቀም እንችላለን ማለት ነው። ስለዚህ በዚህ መልኩ እነዚህን ሴት ማድረግ ያስችለናል ማለት ነው። ቱልባር ወይም ቱልባር የሚባለው ማለት ነው። በዚህ መልኩ መስራት ያስችለናል። እነዚህን አይከኖች የምንፈልጋቸውን አይከኖች መጠቀም እንችላለን። ስለዚህ ይሄኛውን ሌላ መቀየር እንችላለን አስፈላጊ ከሆነ ማለት ነው። ኦር በዚሁ መጠቀም እንችላለን ማለት ነው። ስለዚህ ስለ ቱልባር ላቀርብላችሁ ያሰብኩት እነዚህ ነበር። ስላዳመጣችሁኝ አመሰግናለሁ። በሌላ ቱቶሪያል እስከምንገናኝ ቻው።